ያየውን ይሄንን እንጨቱን አይደል አረጉ? አረጉ ይሄ ነበር የዱሮ የቆየ ነው። በ1482 ዓመተ ምህረት በአጼ ናውድ በልጃቸው በሰርተ ድንግል ሲሰራ ቤተክርስቲያኑ 18 ዓመት ፈጅቶ ነው የተሰራ እና በጋን ጊዜ የተሰራ ቅርስ ነው ይሄ። አረጎቹ የምታያቸው እዚያም አንበሳዎች አሉ ከዚህ ጋር። እነዚያም ላዮቹ መላእክቶች ናቸው። በዚያም እጽዋት አትክልት ናቸው እነዚያ የምታያቸው። እና ይህ እንዳለ በአጠቃላይ በ1482 ዓመተ ምህረት ነው የተሰራ። 18 ዓመት ፈጅታ ማለት ነው የተሰራ። እና ከዚያ ወዲህ አንድ ጊዜ እድሳት ተደርጎለታል ይባላል። ግን በአጠቃላይ ሙሉ እድሳት አልተደረገለትም ነው የሚሉ የተወሰነ ነው። እንጨቶቹ ግን እንዳሉ ናቸው። ያው እኛም የምታየው እኒህ ነባርና ብርቅዬ ቅርሶች ማለት ናቸው። እነዚህንን ለመቀየር እኛም ሀሳብ አልተስማማንም። ምክንያቱም እነዚህ እንዳሉ ሆነው ያው ህንፃውንንም የተሰንጣጠቀውንም በዘመናዊ ለመስራት ነው እያልን ወጣ ገባ እያልን ያለን እና ይሄ የምታየው ግንባታውም ገና ይቀረዋል። እነዚህ ይቆረቆራሉ፣ ገና ይለቃሉ። በዚህ በየራሳቸው እንደተቀመጡ መስመር ይሰመርላቸዋል እና ይህ ሌላ ተኩስ ይተኮሳል፣ ግርፍ ይገረፋል። በአጠቃላይ ሌላ ቀለም የሚሰጠው ያው ዛሬ የምታየው ድንጋይ ድርደራ ብቻ ነው በቡለኬት ማለት ነው። እና ይሄ ነው ያለው። ይህ የምታየው የሴቶች መግቢያ በር ነው። እና አጠቃላይ መስኮቶቹ እንጨቶቹ እንዳሉ የድሮ ናቸው። በ1482 ዓመተ ምህረት የተዘጋጁት ማለት ነው። እና በሩም እንደዚው እንዳለ ነው። እና ስናድስ በአዲስ ሲሰራ ይህ መልክ መስቀል ቅርጽ ይዞ እንዲሰራ ነው አስበን የነበረ። እንዳልነውም ይሄ እንጨቱ በአጠቃላይ አሁን ይሄ ሌላ ቀለም የሚቀባ በኋላ ተሰርቶ ከተጨረሰ በኋላ የድንጋዩ ሌላ ቀለም ይሰጠዋል። እና ይህ መስቀል ቅርጽ ነው ይዞ የሚቀመጠው ማለት ነው በኋላ። ይሄ ደቡብ በር ነው የምታየው። ይሄ መሀል ላይ ይሄ አንዱ ነው። በዳርና በዳር ታጣፊ ተገነጣጣይ እንጨቶች አሉት በር ማለት ነው። እነሱም ይገጠማሉ አሁን ያው ገና ስለሆነ ነው። እና ይሄ የምታየው አረጉ በጣም ነባር ስራ ነው የድሮ ማለት ነው። እና ይሄንን ራሱ ባህልና ቱሪዝሞችም ይሄንን ብትቀይሩ እናንተ በጣም ኃላፊነትና ተጠያቂነት እንዳለባችሁ ነው። እንጨቶችንን የምትቀይሩና ወይም አጠሩ ረዘሙ የምትቆርጡ ከሆነ እንደሚያስጠይቀን ነው ማያስገነዘብ የሰጡን። እኛም ይህንን እንዳለ ነው እንዲቀጥል አድርገን ያሰራ ነው። ይህም የምታየው ሰሎሞን በር ይባላል። ደቡብ ነው እና መስቀል ቅርጽ ይዘው ነው የተሰሩት። እና ይህ ገና የጀመርን እየሄድን ነው። ይህን ልሾ ለማድረግ ነው እንትናችን። እና ከዚህ ጋር እንዳለ ነው ያው ክረምቱ ገባ። በጭቀው የተነሳ መኪና ወደዚህ አልገባልና አለ። አሁን ከዚህ ላይ ነው ስራውን አቁመን ያለ። እንግዲህ ከጥቅምት በኋላ ስራውን እንቀጥላለን እያለ ነው። ክረምቱ ስለገባ ነው ወይስ ያለቀባቸው ነገር ስላለ ነው ስራውም የቆመው? አይ ያው በአጠቃላይ ግን የክረምቱ መግባት ነው። ብሩም ገንዘብ ስላቋረጠን ያው ሁሉንም ለማዘጋጀት ነው ያቆም ነው ስራው። እንግዲህ ገቢውን ካዘባሰብንና ክረምቱም ወጣ ካለ በኋላ ስራውንም በአዲስ እንጀምራለን። ይሄ ምስራቅ ነው እና ይገርምሃል፣ ይህ ድንጋዩ በጭቃ ነበር ተሰርቶ ነበር እና ውስጥ ለውስጥ ምስጦች ወጥተው እኒህ አሳዎች ናቸው የምታየው። ከዚህ ጋር ደግሞ የጨረቃ እና የፀሐይ የከዋክብት ቅርጽ ነበረ።
እሱንን አሁን ምስጥ ነው ውስጥ ለውስጥ ወጥቶ በልቶ ብናይ ነበረ እና ይህንን እንሞላለን በአዲስ በሌላ እንሞላለን እያለ ነው ሀሳባችን። ከዚህ ጋር የምታያቸው ይሄ አንበሳ ነው። በታች እንስሳዎች አሉ። እንስሳዎችን እንዴት እያደረገ እንደሚያድን ነው በድሮ የተሰራ ማለት ነው። ይሄ ራሱ የምታየው የመስቀል እንትን ነው። ያው ሌላ ቀለም ስለሚቀባ በአዲስ ጎላ ብሎ ይታያል ማለት ነው። ይችም የምስራቅ በር ነው። ምስራቅ በር ነው። በሩ እንዳለ ሆኖ መስኮቶች በግራ ቀኝ ያው ቅድም እንዳልኩ የመስቀል ቅርጽ ዘው ነው የተሰሩት። በዚህ ነው አሰራራቸው ማለት ነው። ይሄ ሰሜን በር ነው። ያው እነዚህ እንትን ቅርጽ የላቸውም። ምክንያቱም ይሄን በእድሳት ጊዜ ሲያድሱ ቅርጽ የነበረባቸው እንጨቶች ወርቀው ተሰባብረው ያው በሌላ ነው ገጥመዋቸው ያሉ። እኛም ያው ካባቶች ያገኘነው ነው ዝም ብለን ያስቀመጥነው። ሌላ ነገር አዲስ የፈጠርነው በእንጨት ውስጥ አዲስ የፈጠርነው ነገር የለም። እንጨቶችን አልነካካንም። ያው ባገኘነው እነዚያ ነው ያስቀመጥነው። እሱ ሽበራለ ይሄ የወንዶች መግቢያ በር ነው። ያው ቅድም እንዳሳየው የመስቀል ቅርጽ ነው ዘውሁላቸውም የተሰሩ። አሰራራቸው በዚህ ሆኖ እንጨት የነበሩት ነዋሪዎች እንጨቶች ናቸው። ይሄን በመሰለ ነው እንግዲህ ቅድስቱን የሰራ ነው። ያው ለሚመጣው ደግሞ እንሰራለን ብለን ያቀር ነው መቅደሱ ነው። እንግባና ደግሞ መቅደሱን ደግሞ አንድ ጊዜ ላሳይ። በጣም መቅደሱ ሰበረሽቶ ታደማን ይውል። ይሄ የምታየው የመቅደስ ምዕራብ መግቢያ በር ነው እና እነዚህ የመላእክት ስዕሎች ናቸው። ከዚህም የጻድቃኖች ስዕል ነው። የነ ጊዮርጊስ ስዕል ነው። የምታየው ስዕሉ ነባር ነው። እንደዚህ ብሎ ነው የምናውቀው። በስንት ዓመተ ምህረት ራሱ እንደተሰራ እንደተሳለ በቂ መረጃ በዚህ አላገኘንም። ይሄ የእመቤታችን ቃል ኪዳን የተሰጠበት ስዕል ነው። የምታየው ይሄም ላዩ የእመቤታችንና የጌታችን ስነ ስቅለት ስዕል ነው። ያው መሀል ላይ ጉዳት ደርሶበታል። ይሄንን ለማሳደስ ሀሳብ አለን። ያው ህንፃው ከተሰራ በኋላ ወይም በአጠቃላይ እንዳሉ ስዕሎቹ እንዳሉ ከዚያው ላይ ጥገና ይደረግላቸዋል የሚል ሀሳብ ነው ያለን። ይሄ ይታይሃል፣ ነባር ነው፣ የድሮ ነው ህንፃውም እና ከዚህ ጋር ይዘውት የነበሩት ብረቶች ለቀው ይመስልናል። አሁን ይሄ ወደ ዳሪ ወጥቶ ሊናድብን ነው። ይሄ የምታየው ነቅቷል። ይሄም ከዚያ ላይ ነቅቷል፣ ለቆታል እና ይሄንንም በአዲስ ለመስራት ነው አሁን ሀሳባችን፣ እቅዳችን በአዲስ ለመስራት ነው። ይሄ ነው። ይሄ በጣም ለሰውም አደጋ የሚያደርስ ነው። ምታ ይሄ ወጥቷል፣ ከላይ ጀምሮ መጥቷል። ይሄ እንዳለ ቢሆንም ከላይ ወረዚህ ተስቦ መጥቷል እና ይሄ በሰው ላይም አደጋ የሚያደርስብን ስለሆነ ይሄንን ያው በሚመጣው ከመስከረም በኋላ በአዲስ ለመስራት ነው እቅዳችን።
ይሄ መታየው ያው ምስራቅ ክፍል ነው። ያው መታየ ነቃቅቷል። በጣም ጉዳት ደርሶበት ነው ያለ። እና ይሄንን ማለት ነው ያው ከጀርመን በተላከልን ገንዘብ ግምቱ ወደ ህንጻ ብቻ ወደ 100 ምናምን ነው ተፈጃለች ተብላ የተገመታች። እንግዲህ ይሄንን በእናንተ ወጭ ነው እንዳለ እንሰራለን ያልን የእናንተን ገንዘብ ወረዚ ነው ያቀር ነው ወረዚ ነው የታቀደ ለዚህ ነው ይውላል ተብሎ የታሰበ። ይሄንን ነው እንግዲህ እኛ ምን ሰራው ማለት ምን እናሰራው። እሺ እነዚህ መስኮቶቹም እንዳሉ ይገባሉ። እንጨቶቹ እንደነበሩ ነው የሚሆነው። ህንጻውንም ያው በሌላ በዘመናዊ መቀየር ብቻ ነው እንጂ ብርቅ ይሃብት ስለሆነ እነዚህን እንጨቶችን አንቀይርም። ጣራውም የምታየው ቀደም በድሮ የተሰራ ነው። ምን ጊዜ እንደተሰራ እንጨቱ ራሱ አይታወቅም። ውስጥ ለውስጥ ገና እንጂ የሚደረግለት ጣራው ነባር ነው የቆየ ነው። ከዚያ ላይ ያለ ይታያል ጎተው ካለ ጎተሩ ማለት ነው ላይ አሱ ጋር ያው ጨለማ ስለሆነ ነው እንጂ እዚያም ጋር በጣም ተሰንጥቆ ነው ያለ ህንጽ እና የተሰሩበት በጣም በሸካካ ድንጋይ ነው የተሰሩ። አሁን እነዚህ ስጋታችን ሰው ወርደው ይመቱብናል። በክብረ በዓል በሚሆን አንዳንድ በዓል በሚሆን ጊዜ በጣም ስጋታችን ሰው ወርደው ይመታብናል የሚል ነው እና ከማንኛውም ስጋት ይሄንን ለመላቀቅ አቅደናል። ያው እንግዲህ እግዚአብሔር ከሁላችንም ጋር ከሆነ እቺንን በአዲስ ለመስራት ነው ሐሳባችን። ይሄን መስለ ነው ይሄ የምታየው ኮንክሪት ነው ዛሬ ተሞልቶ ያለ። ድንጋይ ክስክስና አሸዋ ሲሚንቶ ነው ተሞልቶ ያለ። ይሄን ግን በላይ ገና ማለትለሻ ይደረግለታል ይሰጣል ማለትለሻ ከወዳ ድረስ ሁሉም ዙሪያውን ይሄ የምታያቸው ውስጡ ሁላ ይሄ ገና ውስጡ ድንጋይ እና ኮንክሪት ይሞላል። ከተሞላ በኋላ በላይ ያው ሲሚንቶ ይቀባና ማለት ለሻ ይደረግለታል። በአጠቃላይ ሐሳባችን እና ቅዳችን ይሄንን ሰውም ስለማያስቆም ቅዝቃዜውም ነው ይሄንን በላይ ምንጣፍ እናጥፋለን ዙሪያውን ምንጣፍ እናጥፋለን ነው የሚልግድ ያለና መሬቶች የምታያቸው ይሄ እንደውም በድሮ አዋራው በጣም ነበር ከባድ ነበር እና ይሄንን ራሱ አፈር ነክና አዋራ ነክ ከዚህ ውስጥ ውጭ ለማደረግ ነው አሳባችን። ይሄ በአጠቃላይ ሊሾ ነው የምናደርገው። ምንጣፍ በላይ እናጠፍበታል። በአጠቃላይ ሊሾ ነው የሚሆነው። እንታዩ ይሄ ሊሾ ነው ተጀምሮ ያለ። ያው ከዚህ ጋር እዚህ ጋር ነው እንግዲህ ያቆምነ። በአጠቃላይ ይሄን እንግዲህ በሚቀጥለው እንሰራለን። የምታየው ግድሞ በረንዳው ነው። በረንዳ ነው ወዲያ ዘልቀነዋል። ይሄን ዘልቀነዋል። ያው ግን ስራ ይቀረዋል ገና ማለት ለሻል ተቀባን። ዝም ብሎ ኮንክሪት እንደተሞላ ነው ያለ። ይቀረዋል ገና ይሄም ስራ። ይሄም ጥሩ ነው። የምታያት እቃ ቤታችን ናለች እና ያው በአምነው አሳይተናል መሰለኝ ውስጥ ያሉትን እቃዎች። እነዚያ ብርቅዬ እቃዎች አሁን ያሉ ከዚህ የምታየው እንጨት ቤት ነው። ይሄ በጣም የፈራረሰ እና ላደረገውም ራሱ በእኛ አልተከሰተም እንጂ ወደ ሌላ ቦታዎች እሳት ቃጠሎ ምንም በጣም ስጋት ውስጥ ነው ያለንበት እና ይህንንም በዘመናዊ በወለኬት በስሚንቶ ላይ እናታች አድርገን ፎቅ ላይ እናታች አድርገን ከላይ ንዋየ ቅድሳቶቹ በጥሩ አቀማመጥ እንዲቀመጡ ይህንንም በአዲስ በሚመጣው ዘመን አሁን ለመስራት ነው እቅዳችን። ያቅደናል፣ እንሰራዋለን። ለሁሉም ላዳገው በጣም አስጊ ስለሆነ ይህን ለመስራት
ማለት ነው እንግዲህ ይሄ የምታየው ለህንፃ ለግንባታው የምናውለው ማቴሪያል ነው። በህብረተሰቡ ነው የሚመረጥ። የምታየው እንደውም በቦለኬት ነበር ለመስራት አስበን ነበር እና ቦለኬቱ ለአደጋ ራሱ በቀላል ነገር የሚጋለጥ ነው እና ስለዚህ እኒህ ድንጋዮች የምታያቸው የቦለኬት ቅርጽ ነው ይዘው የተበጁት። በዚህ ነው የሚሰራው ማለት ነው። ምድር ውስጥ እየተቆፈረ ነው ድንጋዩ። ፀሐይ ያልመጣው ድንጋይ ሲሚንቶ እንዲቀበርልን ፀሐይ ያልመጣው ድንጋይ ነው የሚወጣው እና በአጠቃላይ ይሄ በህብረተሰቡ የተሰበሰበው